እንዴት ናችሁ? የማዶት ኢለርኒንግ ተከታታዮች ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳዘነጉ። ዛሬ ደግሞ አንድ ሁለት ነጥቦችን ለማሳየት ነው የመጣሁት። ኦፕሬቲንግ ሌቨሬጅ እና ማርጂን ኦፍ ሴፍቲ የሚባል ጉዳይ አለ። ኦፕሬቲንግ ሌቨሬጅ ያው እንደምታውቁት በፋይናንስ ላይ ስለ ሌቨሬጅ ተምራችኋል። አይ ቲንክ ፋይናንሻል ማኔጅመንት ትምህርታችሁ ላይ ሶስት አይነት ሌቨሬጅ እንዳሉ ለማወቅ ይቻላል። አንደኛው ኦፕሬቲንግ ሌቨሬጅ ነው፣ ሁለተኛው ፋይናንሻል ሌቨሬጅ ነው፣ ሶስተኛው ኮምባይንድ ሌቨሬጅ ይባላል። ኦፍኮርስ ኮንሰፕት ኦፍ ሌቨሬጅ ሪሌት የሚያደርገው የሆነ ነገር ላይ ተወሰነ ለውጥ በምናደርግበት ሰዓት ላይ የሆነ ቫሪያብል ላይ የሚያመጣውን ተጽዕኖ ለማየት ነው። ኦኬ ዳት ሚንስ ሲምፕል ዴፊኒሽን ማይነር ቼንጅ ሜድ አፕ ኦን ሳም ኤለመንት ዊል ኮዝ ቢገር ቼንጅ ኦን አናዘር ዋን ብለን የሚጠቅሰው። ስለዚህ ኦፕሬቲንግ ሌቨሬጅ ሁለት ነገሮችን ያስተሳስራል፣ ማንና ማን፣ ሽያጭና ትርፍ። የሽያጭ መጠናችን በጨመረ ቁጥር ትርፍ ላይ የሚያመጣው ተጽዕኖ ምንድን ነው? ለምሳሌ የአምስት ፐርሰንት፣ የሁለት ፐርሰንት፣ የአንድ ፐርሰንት፣ የሶስት ፐርሰንት የሽያጭ ለውጥ ካምፓኒው ላይ ትልቅ የሆነ የትርፍ ለውጥ ሊያመጣ ይችላል። ግን ምን አይነት ነው ሲታይ ነው? ኮስት ስትራክቸሩ በጣም ወሳኝነት አለው። ኮስት ስትራክቸሩ ወሳኝ፣ እሱን ነገሮች ነው ለማየት የሚሞክረው። ስለዚህ ሌቨሬጅ የምንለው ነገር እሱ ነው። ፋይናንሻል ሌቨሬጅ ላይም በምንመለከትበት ሰዓት አይ ቲንክ አይደለ የተወሰነ እዳው ላይ ቼንጅ ቢያደርግ የሚያመጣው ተጽዕኖ ትርፍ ላይ ካምፓኒ ኢዝ ጎይንግ ቱ ሄቪሊ ዲፔንድ አፖን ዴም ዋት ዊል ቢ ኤፌክት አፖን ዘ ካምፓኒ፣ ብድሩ ትንሽ ቢጨምር የሚያመጣው የተከፋይ ትርፍ ለማየት ነው የምንሞክረው። ሶ ኦፕሬቲንግ ሌቨሬጅ ምንድን ነው? ኦፕሬቲንግ ሌቨሬጅ ኢዝ ኤ ሜዥር ኦፍ ሃው ሴንሲቲቭ ኔት ኦፕሬቲንግ ኢንካም ኢዝ ቱ ፐርሰንቴጅ ቼንጅ ኢን ሴልስ። ስለዚህ የካምፓኒው ሽያጭ መጠን ለውጥ በሚፈጠርበት ሰዓት ምን ያህል ሴንሲቲቭ ነው፣ ሪስፖንሲቭ ነው፣ ሪያክት ያደርጋል ማን? ኦፕሬቲንግ ካምፓኒ ትርፍ የሚለው ነው። ኢዝ ኤ ሜዥር አት ኤኒ ጊቭን ሌቭል ኦፍ ሴልስ ኦፍ ሃው ፐርሰንቴጅ ቼንጅ ኢን ሴልስ ቮሊዩም ዊል አፌክት ፕሮፊት። አሁን ያ ነው ምንድን ነው ዊዝ ሃይ ሌቨሬጅ፣ በጣም ሌቨሬጁ ሃይ በሚሆንበት ሰዓት ዲግሪ ኦፍ ኦፕሬቲንግ ሌቨሬጅ ሃይ በሚሆንበት ሰዓት ሽያጩ ላይ ትንሽዬ ለውጥ በምትፈጥሩበት ሰዓት የትርፉ ላይ የሚያመጣው ተጽዕኖ ግን በጣም የጎላ ተጽዕኖ የሚያመጣ ነው። ይህንን ሊያደርግ የሚችል ሁለት አይነት ነገሮችን ማወቅ ያስፈልጋል። ተማሪዎች ካምፓኒዎች ሁለት አይነት እንትን ሊጠቀም ይችላል። አንደኛው ምን አይነት ቴክኖሎጂ ሊጠቀም ይችላል? ሌበር ኢንቴንሲቭ። ሁለተኛው ደግሞ ምን አይነት ኢንቴንሲቭ ሊጠቀሙ ይችላሉ? ካፒታል ኢንቴንሲቭ ቴክኖሎጂ ሊጠቀም ይችላል። ሌበር ኢንቴንሲቭ በምንልበት ሰዓት ነው ማለት ሌበር ኢንቴንሲቭ ማለት አብዛኛውን ስራዎችን የድርጅት ስራ የሚያከናውነው በሰራተኛ በሰው ኃይል ከሆነ ማለት። ሁለተኛ ደግሞ ካፒታል ኢንቴንሲቭ። ካፒታል ኢንቴንሲቭ ደግሞ አብዛኛውን የድርጅት ስራ የሚሰራው ማሽን፣ ሮቦቶች ምናምን ታገዝ ከሆነ ሶ ለምሳሌ ኮንስትራክሽን ካምፓኒ በምንመለከትበት ሰዓት ኮንስትራክሽን ካምፓኒዎች በብዛት ማሽነሪዎች አላቸው። ኮስታቸው ደግሞ በጣም ትልቅ ነው። ስለዚህ የኮስት ስትራክቸሩ ማየት ያለበት ከካምፓኒው ቶታል ኮስት መካከል ስለ ኮስት ስትራክቸር በምናወራበት ሰዓት እንደምናውቀው እዚህ ቻፕተር ላይ ቶታል ኮስት የማንና የማን ድምር ውጤት ነው? የቶታል ቫሪያብል ኮስት እና የማን ድምር ውጤት ነው? የፊክስድ ኮስት። ስለዚህ ኮስት ስትራክቸር የምንለው ነገር እሱ። ለምሳሌ ስለ ኦፕሬቲንግ ሌቨሬጅ በምናወራበት ሰዓት የካምፓኒው ፊክስድ ኮስት በጣም ሀይ በሚሆንበት ሰዓት ዲኦኤሉ ወይንም ደግሞ ማን ብለን የምንጠራው ዲግሪ ኦፍ ኦፕሬቲንግ ሌቨሬጁ ምን ይሆናል? ሀይ ይሆናል። ለዛ ነው ካፒታል ኢንቴንሲቭ ወይም ማሽነሪ በብዛት የሚጠቀሙ ካምፓኒ ለግዢ የሚያወጡት ዋጋ በጣም ብዙ በመሆኑ የተነሳ እነሱ ላይ የተወሰነች ለውጥ በሽያጫቸው በሚሰጡት አገልግሎት ላይ ብንጨምር በትርፋቸው ለሚሆነው የሚያመጣው ተጽዕኖ። ለዛ ነው የኮንስትራክሽን ካምፓኒ በጣም ሂዊጅ ካፒታል ሂዊጅ ሰም ኦፍ መኒ ኢኒሻል ስታብሊሽመንት ኮስታቸው ኦርጋናይዜሽን ኮስታቸው ስለሚያወጡ የሚያመጣው። ስለዚህ ትርፋማ የሚሆኑት እነሱ ነው። ለዛ ነው ሰው ሀብታም የሚሆኑ ምክንያቱም ኦፕሬቲንግ ትርፋቸው ላይ ምን ያመጣል? የተወሰነች ነገር የተወሰነ ኮንስትራክሽን ሰራ ማለት የሚያገኘው ትርፍ በዛው መጠን ትልቅ ስለሚሆን ማለት ነው። ያ ነው። ስለዚህ ኦፕሬቲንግ ሌቨሬጁ ሀይ በሚሆንበት ሰዓት ዲግሪ ኦፍ ኦፕሬቲንግ ሌቨሬጁ ሀይ ወይም ሌቨሬጁ ሀይ በሚሆንበት ሰዓት ትንሽ እየሽያ ለለወጥ ማለት ትርፍ ላይ የሚመጣበት ነው በዛው ነገር ነው። ስለዚህ ትልቅ ሀይል ዲግሪ ኦፍ ኦፕሬቲንግ ሌቨሬጃቸው ሀይ ሊሆን የሚችሉት ካምፓኒዎች የትኞቹ ናቸው? ካፒታል ኢንቴንሲቭ የሚጠቀሙ ከሰራተኛ ጉልበት የበለጠ በማሽን የሚጠቀሙ ሰዎች ማለት ነው። ስለ ዲግሪ ኦፍ ኦፕሬቲንግ ሌቨሬጅን ካልኩሌት ለማድረግ ዲግሪ ኦፍ ኦፕሬቲንግ ሌቨሬጅን ካልኩሌት ለማድረግ እነኚህ ነገሮች እንጠቀም ፎርሙላ። ዲግሪ ኦፍ ኦፕሬቲንግ ሌቨሬጅ እኩል ይሆናል ኮንትሪቢሽን ማርጅን ሲካፈል ለኔት ኦፕሬቲንግ ኢንካም። ለምሳሌ ዚ ለማሳየት ያክል ዲግሪ ኦፍ ኦፕሬቲንግ ሌቨሬጅን ካልኩሌት ለማድረግ ኮንትሪቢሽን ማርጅን ሲካፈል ለኔት ኦፕሬቲንግ ኦፕሬቲንግ ሌቨሬጅ ከዚህ ለዚህ ካምፓኒ ያወጡለት ስንባል መጀመሪያ የምንወስደው ኮንትሪቢሽን ማርጅን አሁን የምንወስደው ኮንትሪቢሽን ማርጅን ስንት ሺህ መቶ ሺህ ኦፕሬቲንግ ኢንካም ስንት ነች? ስለዚህ መቶ ሺህ ሲካፈል ለሀያ ስንት ይመጣል? ዲግሪ ኦፍ ኦፕሬቲንግ ፐርሰንቴጃችን 5% ይመጣል። 5% ይመጣል።
እስቲ ዊዝ ኦፕሬቲንግ ፐርስ ሌቨሬጅ ኦፍ አምስት ኢፍ ኤክስ ዋይ ዜድ ኢንክሪዝ ቴስል ባይ 10% አሁን ዲግሪ ኦፍ ኦፕሬቲንግ ሌቨሬጅ ስንት መጥቷል? አምስት። ካምፓኒው ሽያጩን በ10% ቢጨምር የካምፓኒው ትርፋማነት በስንት ይጨምራል? በ50% በ50% ምን አድርገን ፐርሰንቴጅ ኢንክሪዚንግ ሴልስ 10% ሲባዛ ዲግሪ ኦፍ ኦፕሬቲንግ ሌቨሬጅ 50 ኤል ለማሳየት ሲቀመጥ ይችላል እዚህ ጋር የሚመጣው ኢፌክት። ስለዚህ 50% ይመጣል። ዲፈረንስ ስንት ነው? በ20 ሺ እና በ30 ሺ መካከል ስንት ነው ዲፈረንስ? ያለው ዲፈረንስ ስንት ነው? 10 ሺ አይደለ? 10 ሺ 10 ሺ ሲካፈል ለ20 ስንት ነው? 10 ሺ ሲካፈል ለ20 50%። ስለዚህ 30 ሺ ሲቀነስ 20 ሺ ስንት ይመጣል? ቢካማል 1 ሺ ፐርሰንቴጅ ቼንጅ ስንት ነው? 1 ሺ ሲካፈል ለስንት? ለ20 ሺ ስንት ስንት ነው የሚመጣው? ግማሽ 50% ይመጣል ማለት ያለ ነገር ለማሳየት። ኦኬ ኤክሰርሳይዝ ስንስራ ቶሞካ ኮፊ ኦልሶ ሪሰንት ቶሞካ ኢዝ አ ፋሚሊ ኦውንድ ኮፊ ካምፓኒ ቤዝድ ኢን አዲስ አበባ ካፒታል። ዘ አቨሬጅ ሴሊንግ ፕራይስ ኦፍ አ ካፕ ኦፍ ኮፊ ኢዝ 1.49 ዶላር ነው። ያው ኢላስትሬሽን ላይሆን ይችላል ወይ ሊበዛው ይላንስ። እና አቨሬጅ ቫሪያብል ኮስት ፐር ካፕ ኢዝ እና ዘ አቨሬጅ ፊክስድ ኤክስፔንስ ፐር መንዝ ኢዝ ማች 2100 ካፕ ደግሞ ይሸጣል ከተባለ ይህን ኦፕሬቲንግ ይህንን ስትመለከቱት ኦፕሬቲንግ ሌቨሬጅን ለመስራት የሚከብድ ይመስላል። ግን ከተሰጡን ዳታዎች ምንም ማውጣት ነው ኮንትሪቢሽን ማርጅን እና ኦፕሬቲንግ ኢንካም ማውጣት። ስለዚህ ይህን ለማድረግ ምን እናደርግ? መጀመሪያ ቶታል ረቨኒው ካልኩሌተር ቶታል ረቨኒው ማለት ነው ፕራይስ ታይምስ ምድን ኳንቲቲ። ስለዚህ ፕራይሳችን ስትን ሀው ማች ዘ ፕራይስ አንድ ብር ከስንት ከ49 ሳንቲም ሲባዛ ስንት ካፕ ነው የሚሸጠው? 2100 ኦኬ። ቀጥሎ ምን እንሰራለን? ቶታል ቫሪያብል ኮስት ይሄ ደግሞ ማለት ነው ቫሪያብል ኮስት ፐር ዩኒት ሲባዛ ምንድን ነው በኳንት ቫሪያብል ኮስት ፐር ዩኒታችን ነው 0.36 ሳንቲም ሲባዛ በስንት ካፕ 2100 ውጤቱን ታገኛለህ። ከዛስ ይሄንን ቀናንሰን ምን እናገኛለን? ኮንትሪቢሽን ማርጅን። ከዛስ ማንን ቀንሳለን? ፊክስድ ኮስት። ከዛ ማን ይገኛል? ኦፕሬቲንግ ኢንካም። ከዛስ ኮንትሪቢሽን ማርጅኑ ለማን ነው የምናካፍለው? ለኦፕሬቲንግ ኢንካም አድርገን ነው የምንሰራው። ሶ እዚህ ጋር ዲያግራማቲካሊ ተቀምጦላችኋል እሱን መስራት ነው ማለት ነው። ሶ እዚህ ጋር በምንሰራበት ሰዓት የሚመጣው ይሄ ነው። ሶ ምን ይላል? ሴልስ መጥቷ 3129 ማለት ምን አድርገን ነው 3129 ማለት ማና ማን ተባስቶ ነው 3129 የመጣችሁ ሰዎች? ይሄ ማለት ማን ተባስቶ ነው? 1 ብር ከ49 ሳንቲም ሲባዛ በስንት? በ2100 1.49 ሲባዛ በ2100 3100 756 እንዴት መጣ? ቫሪያብል ኮስት ፐር ዩኒት ነው 0.36 ሲባዛ በስንት? በ2100 ካፕ እሱን ስታደርጉ ይመጣል። ከዛስ ከ3129 ላይ 756 ቀንስ 2373 መጣ 2373 መጥቷል። ኦኬ 2373 መጥቷል። ስለዚህ እሷን ካገኛችሁ በኋላ ምን ታደርጋላችሁ? ኔቶ ፊክስድ ኮስት 1300 ተሰጥቷችኋል። እሱን ቀናስ። ከዛ ኮንትሪቢሽን ማርጂን ዲግሪ ኦፍ ኦፕሬቲንግ ሌቨሬጅ ስንት ነው? ኮንትሪቢሽን ማርጂን ሲካፈል ለምን ለኦፕሬቲንግ ኢንካም 2373 እናደርግ። እዚህ ጋር ይመጣላት 2373 ሲካፈል ለ1073 ስንት ይመጣል ማለት ነው ሰዎች? እዚህ ጋር ይሄንን ጠቅላላ በምንፈልግበት ሰዓት የሚመጣው ስንት ይመጣል? 2 ብር ከ20። ስለዚህ የዚህ ኦፕሬቲንግ ሌቨሬጅ ስንት ነው? 2 ከ21 ይመጣል። 2 ከ21 ኤክሰርሳይዝ ሌላ ለመስራት ነው። አቶሞካ ኮፊ ዘ አቨሬጅ ሴሊንግ ፕራይስ ኦፍ ኮፊ እንደዚህ ምናምን ቢል ሴልሱ በ20% እዚህ ጋር ስንት መጥተናል? 2.20 ሴልሱ በ20% ቢጨምር በስንት ይጨምራል? ይሄ ማለት ቅድም ከሰራነው አኳያ ምንድነው የምናደርገው? 2.21 ሲባዛ በስንት? በ20%። ስለዚህ መልሱ ስንት ይመጣል? 2.20 ምናምን አድርገን ነው የምንሰራው ማለት። ስለዚህ 2.21 ሲባዛ በ20% ስናደርገው ያንን ይመጣል። ይህም ቫሪያብል ማርጂን ኦፍ ሴፍቲ ማርጂን ኦፍ ሴፍቲ ማለት ማለት ነው ኤክሰስ ኦፍ በጀት ዶር አክቹዋል ሴልስ ኦቨር ብሬክ ኢቨን። ስለዚህ ቶታል ሴልስ ሲካፈል ለብሬክ ሲቀነስ ብሬክ ኢቨን ሴልስ። በሁለት አይነት ጉዳይ ሊሰራ ይችላል። አንደኛው በምንድን ነው? በቶታል ረቨኒ ልንሰራ እንችላለን። ሁለተኛው ደግሞ ልንሰራ እንችላለን። ስለዚህ ምን ማድረግ እንችላለን? እዚህ ጋር ይሄ በጀት ሊሆን ይችላል ወይ አክቹዋል ሊሆን ይችላል። ስለዚህ ቶታል ረቨኒ ሲካፈል ሲቀነስ ምን ልናደርግ እንችላለን? ብሬክ ኢቨን ቶታል ረቨኒ ልናደርገው እንችላለን። ሁለተኛው በኳንቲቲ ሊሆን ይችላል፣ በጀት ሊሆን ይችላል፣ የሸጥነው ሊሆን ይችላል። አክቹዋል ኳንቲቲ ሲቀነስ ምንድን ብሬክ ኢቨን ኳንቲቲ አድርገን ልንሰራ ይቻላል። ስለዚህ ተማሪዎች ሁለት አይነት ኤክስፕሬሽን እንዳለ ማለት ነው። ያው ኳንቲቲ ነው፣ ሁለተኛው ቶታል ረቨኒው።
EFTA has a break-even point of burn, zic eu, 200 și intersexual sub 250, the margin of the safety is 500,000. Lemon, break-even margin of safety ማለት revenue actual-ul, ወይንም budget-ul, ሲቀነስ break-even. ስለዚህ ስንት ነበረ actual-አችን? 250 ሲቀነስ break-even point-ዋ 200 ሺህ። ስለዚህ margin of safety-ዋ ስንት ትመጣለች? 50 ሺህ ትመጣለች። እዚህ ጋር ዱካሞ ኮፊ is a coffee house located in Awasa near St. Gabriel Church. The average selling price of a cup of coffee is 26 birr. The average variable expense per cup is 26. The average fixed expense per month is 2100 cup. What is the margin of safety? ስለዚህ መጀመሪያ ይሄንን ጥያቄ ለመስራት ምን መስራት አለብን? break even quantity መስራት። break even quantity ማለት fixed cost ሲካፈል ለምን ለሴሊንግ ፕራይስ ፐር ዩኒት ወይ ፕራይስ ሲቀነስ ምን ማድረግ ነው? variable cost ፐር ዩኒት fixed cost ላይ ስንት ነው እዚህ ጋር 13000 ሲካፈል ስንት ለስንት 26 ሲቀነስ ለስንት ለ16 ይሄ ማለት 13000 ሲካፈል ለስንት ለ10 ይሄ ስንት ይመጣል 1300 so this is called the break even quantity ያችን 13 ሲካፈል 13000 ሲካፈል ለስንት ነው 26 10 3300 መጥቷል so ምንድነው ያለው margin of safety ማለት ምን ማለት ነው total weighing quantity ነው actual sales ሲቀነስ ምንድነው የምናደርገው break even quantity sales so quantity ያችን ስንት ነው 2100 እየተሸጠ ነው ብሏቸዋል 2100 ሲቀነስ break even ነው ስንት መጣለች 1300 ስለዚህ ስንት ነው ማለት ነው ውጤቱ 800 ይመጣል ማለት ነው ኦኬ 800 ነው ማለት ነው ኦኬ 800 ነው ኦኬ 800 ይመጣል ማለት ነው so የሚመጣው ውጤት ስንት ነው ማለት ነው break even quantity 300 ስለዚህ 800 cap ነው ማለት ነው we made it the end of the first chapter ሰሞኑን ደግሞ ስለ decision making and relevant information ለቅላችኋለሁ comment like share subscribe ማድረግ እንዳትረሱ ቻው ደህና ሁኑ